አመስ ሽንገላ የምትናገር አንደበት ትዘጋለች እጅም እግርም ትታሰራለች ወገኔ ያለ እግዚአብሔር ፈቃድ እጅ አሰራም ያለ እግዚአብሔር ፈቃድ እግር አሰራም ያለ እግዚአብሔር ፈቃድ ጆሮ አልሰማም የጎደለባችሁ ነገር ካለ ከኔ ነው የጎደለው በሉ ከእግዚአብሔር የጎደለ ነገር የለም አይወደኝም አትበሉ አንዳንድ ሰዎች ደግሞ አይ እኔን እኮ አይወደኝም እኔን እኮ አይሰማኝም እሚሏል ይሄ አይደለም ይሄ ትክክል አይደለም አሁን እግዚአብሔር የሰጠው እምነት እስከ ዘላለም ይጸናል አሁን ችግሩ ዲቃላ እምነት መከተል ነው ዲቃላ እምነት የተከተሉ ወድቀዋል ሐሳባቸው አልተፈጸመላቸው እኔ መጠበቅ ያለኝ አትበል የሚጠብቅህ እግዚአብሔር ነው የሚመራህ እግዚአብሔር ነው የሚመግብህ እግዚአብሔር ነው በጎ ስጦታ ከሰማይ የወረደው የህይወት እንጀራ መብላት ነው መጠጣት ነው መልበስ ነው በህይወት መኖር ነው ይሄ ነው ስጦታው በጎ ስጦታ ፍጹምም በረከት የድህነት በረከት አቤት መታደል እንደኛ የታደለ ማን አለ ወገኒ በብር በእንቁ የማትገኝ እናት እንዲሁ ተገኘች ደስ ይበላት ከሁሉ በላይ እንዲሁ እንካችሁ ተብላ ተሰጠች ራሳቸውን አቃጥለው ራሳቸውን ገለው ራሳቸውን አዋርደው ራሳቸውን ዝቅ አድርገው እናንተን ከፍ የሚያደርጉ ለኃጢአተኞች የሚጸልዩ ጻድቃን ናቸው እሾክ እንዳይወጋችሁ የሚያስደነግጥ ነገር እንዳይገጥማችሁ መላእክት እንዲጠብቋችሁ ተሰጥቷቸዋል ደስ ይበላችሁ ጸጋ ሰጥቷል እግዚአብሔር የምታስተውልበት የምትሰማበት እንጀራ የምትበላበት የራስ ጸጋ ተሰጥቷል በጎ ስጦታዎች ሁሉ ከላይ ናቸው ከእግዚአብሔር ብቻ ነው በጎ ስጦታ የሚገኘው ከምድር ቅናት ምቀኝነት ክፋት ክፉ ነገር ነው ከዚህ ምድር ላይ የሚገኘው ራእያችን የተዋህዶ ሃይማኖታችንን ማስፋፋት ቤተክርስቲያናችንንም መጠበቅ ዛሬ መምህር ባህታዊ ገብረ መስቀል ኃይለ መስቀል ያስተምሯችኋል ወደ ክብር አባታችን በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን የተከበሩ አባታችን የዚህ ታላቅ ቤተክርስቲያን ዋና አስተዳዳሪ የተከበራችሁ ከሩቅም ከቅርብም በዚህ ስፍራ የተገኛችሁ የእግዚአብሔር ልጆች ምእመናን እንደምን ከረማችሁ እንኳን አደረሳችሁ እስቲ አመስግኑት እግዚአብሔርን ሁላችሁም አመስግኑት በጎ ስጦታዎች ሁሉ ከላይ ናቸው ያዕቆብ ምዕራፍ 1 ቁጥር 16 ይነግረናል በጎ ስጦታዎች ሁሉ ከላይ ናቸው ከእግዚአብሔር ብቻ ነው በጎ ስጦታ የሚገኘው ከሰው የሚገኝ ነገር የለም ከምድር ቅናት ምቀኝነት ክፋት ክፉ ነገር ነው ከዚህ ምድር ላይ የሚገኘው ከሰማይ ግን በጎ ጠል አለ በጎ ዝናብ አለ በጎ በረከት አለ እንዲህ ይላል ሁለት ነገር ከላይ እንደምናገኝ ይነግረናል ሁለት ነገር አንድ በጎ ስጦታ ከላይ አለ ሁለት ፍጹም በረከት ከላይ አለ እግዚአብሔር ቆጥሮ ሰፍሮ አይሰጥም ያፈሰዋል እስቲ ዝናብ ሲዘንብ የዝናቦቹን ጠብታ ቆጥሮ የሚያውቅ ሰው አለ? ግን ያፈሰዋል ክብር ለመድኃኒዓለም ይሁን ሲያመስግኑ ምድሪቱ እስክትጠግብ ድረስ ዝናቡ ይፈሳል ዝናቡ ይፈሳል እህል ይበቅላል ምርት ይታፈሳል
ክብር ለመድኃኔዓለም ይሁን። በቆ ስጦታ ፍጹም በረከት ተሰጣችሁ ነው እዚህ ድረስ የመጣችሁ። ደስ ይበላችሁ። ክብር ለመድኃኔዓለም ይሁን። ምንም ከፍሉ ስለሌለ አመስግኑት። እግዚአብሔር ከፍ አድርጉና አመስግኑት። አው ምግቡን የሰጠን እሱ ነው። ልብሱን የሰጠን እሱ ነው። እንድንኖር የፈቀደልን እሱ ነው። ልብ በሉ። በቆ ስጦታ ፍጹምም በረከት ከእግዚአብሔር የተቀበለ ሰው አዎ በሰላም ይኖራል። የጎደላችሁን አስቡ። ምናልባት የጎደላችሁ ነገር ካለ፣ የጤና መጉደል ካለባችሁ፣ ሀሳባችሁ አልሳካ ካላችሁ፣ የትዳር አዎ የገንዘብ የንግድ የስራ የጎደላችሁ ነገር ካለ ምንድን ነው የጎደለን በሉ። ከእግዚአብሔር የሚጎል ነገር የለም። ከኛ የጎደለን ነገር ቢኖር ነው ወይ በኃጢአት የጎደለን ቢኖር ነው ወይ የዋሸነው ነገር ቢኖር ነው ወይ ያልተናዘዝነው ኃጢአት ቢኖር ነው ወይ ያልከፈልነው ስለት ቢኖር ነው ወይ ያላሰብነው ነገር አለ። ምን ይጎለን ይሆን? የጎደለባችሁ ነገር ካለ ከኔ ነው የጎደለው በሉ። ከእግዚአብሔር የጎደለ ነገር የለም። አይወደኝም አትበሉ። አንዳንድ ሰዎች ደግሞ አይ እኔን እኮ አይወደኝም እኔን እኮ አይሰማኝም እሚሏል። ይሄ አይደለም፣ ይሄ ትክክል አይደለም። ድሃ ነው አይል፣ ሀብታም ነው አይል፣ ጤነኛ ነው አይል፣ በሽተኛ ነው አይል። አያችሁ፣ በቁስል የተመታው ሰው የጠላውን እግዚአብሔር ያቅፈዋል። አያችሁ፣ 38 ዓመት ከአልጋ ጋር የተጣበቀውን ሰው ልትድን ትወዳለህ አለው። አዎ ጌታ ሆይ፣ ሰው የለኝም መዳን ግን እፈልጋለሁ። ሰው ከሌለህም ማን ያለሁልህ አለና ተነስ አልጋህን ተሸክመህ ሂድ አለው። ክብር ለመድኃኔዓለም ይሁን። ተነስና አልጋህን ተሸክመህ ሂድ፣ ሰው ለሌለው እኔ አለሁ አለ። ሰው የለኝም አለ። አዎ ሰው አለኝ የምትል፣ ባለስልጣን ዘመድ አለኝ የምትል፣ ገንዘብ አለኝ የምትል፣ ቤት አለኝ የምትል፣ መኪና አለኝ የምትል፣ ሀብት ንብረት አለኝ የፈለግኩትን አደርጋለሁ የምትል፣ አመፅ ሽንገላ የምትናገር አንደበት ትዘጋለች፣ እጅም እግርም ትታሰራለች። ወገን ያለ እግዚአብሔር ፈቃድ እጅ አሰራም፣ ያለ እግዚአብሔር ፈቃድ እግር አሰራም፣ ያለ እግዚአብሔር ፈቃድ ጆሮ አልሰማም፣ ያለ እግዚአብሔር ፈቃድ አይን አታይም። ወገኔ እግዚአብሔር ሲፈቅድላት ብቻ ነው ይህንን የምትሰጠው አገልግሎት የምትሰጠው። እናቶች፣ አባቶች፣ እህቶች፣ ወንድ ሁላችንንም እግዚአብሔር ይወደናል። ግን የጎደለን ምንድን ነው ብሉና እንደ ሐዋርያት ጠይቁ። ሐዋርያት ተሰብስበው አጋንንት አውጡ አላቸው፣ ህሙማንን ፈውሱ አላቸው፣ ሁሉንም ስልጣን ሰጥቷቸው ነበር። አንድ አጋንንት ግን እምቢ አለ፣ አልወጣም አላቸው። ተሰብስበው ቢጸልዩ ምንም ቢሉ አልወጣም አላቸው። ከዛ በኋላ ጌታ መጣ። ጌታ ሆይ ወደ ቅዱሳን ሐዋርያት አቀረብ ነው ጸለዩለት፣ ግን ሊድን አልቻለም፣ አጋንንቱ ሊወጣ አልቻለም። እባክህ ጌታ ሆይ ቢቻልስ ልጄን አንተ አድንልኝ አለው። ጌታ መለስ አለና ወደ ሐዋርያቱ ይህ ጠማማ ትውልድ እስከ መቼ ከእናንተ ጋር እኖራለሁ? እስከ መቼ ስትጠጣ ትጠራጠራላችሁ? እስከ መቼ ሳታምኑም አንጣው ልጁን ወደ እኔ አለ። ጋኔኑንም ገሰጸው ወዲያውኑ ለቆት ሄደ ይላል። ክብር ለመድኃኔዓለም ይሁን። እግዚአብሔር ይመስገን። ሐዋርያት ከዛ በኋላ ቀረብ አሉና ጌታ ሆይ ለምንድን ነው እኛ ያላወጣንው አሉት። ለምንድን ነው እኛ ያልፈወስንው አሉት። አንድ ነገር ይጎላችኋል አላቸው። ምንድን ነው ጌታ ሆይ? እምነት ይጎላችኋል፣ እምነት ስለጎደላችሁ ነው አላቸው። ጌታ ሆይ አሉ፣ እጃቸውን ዘርግተው ጌታ ሆይ እምነት ጨምርልን አሉ። የሉቃስ ወንጌል ምዕራፍ 17 ላይ አንብቡት። እሺ፣ አሁን እግዚአብሔር የሰጠው እምነት እስከ ዘላለም ይጸናል። አሁን ችግሩ
ዲቃላ እምነት መከተል ነው። ዲቃላ እምነት የተከተሉ ወድቀዋል። ሐሳባቸው አልተፈጸመላቸው። እናቶቼ አባቶቼ እውነተኛው እምነት ከማ ይገኛል? እውነተኛው እምነት ከእግዚአብሔር ይገኛል። ክብር ለመድኃኔዓለም ይሁን። አመስግኑት። ከላይ ነው፣ ከላይ ነው። ስጦታው ከላይ ነው። ጠሪው እሱ ነው። እሱ የጠራው አይወድቅ፣ እሱ የጠራው አይሰናከል፣ እሱ የጠራው እሱ ይጠብቀዋል። ራሳችሁን ስጡት፣ እሺ፣ ራሳችሁን ስጡት። እግዚአብሔር ይጠብቃችኋል። እኔ መጠበቅ ያለኝ አትበል። የሚጠብቅህ እግዚአብሔር ነው። የሚመራህ እግዚአብሔር ነው። የሚመግብህ እግዚአብሔር ነው። አዎ፣ አባታቸው የሚያስፈልጋቸውን ያውቃል ይላል። አዎ፣ እውነት ነው። ያውቃል፣ እግዚአብሔር ያውቃል። ወገኔ፣ የሚያስፈልገንን የእኛ አባት የድንግል ማርያም ልጅ ያውቃል። ክብር ለመድኃኔዓለም ይሁን። አመስግኑት እግዚአብሔር። አዎ፣ በጎ ስጦታዎች ፍጹምን በረከት ተደርገው የተሰጡንን። አዎ፣ ስድስት ነገሮች ልንገራችሁ። አንደኛ፣ ድንግል ማርያም የእኛ ስጦታ ናት። ዮሐንስ ወንጌል ምዕራፍ 19 ቁጥር 27 ማርያም ማለት የእግዚአብሔር ስጦታ ማለት ነው። የሰጠን እግዚአብሔር ነው። እነኋት እናታችሁ በመስቀሉ ሥር አያት ስታለቅስ። ዮሐንስ ከዛሬ ጀምሮ አንተ ለእናቴ ልጅ እንድትሆን እናቴ ለአንተ እናት ሰጥቻለሁ አለ። ክብር ለመድኃኔዓለም ይሁን። እግዚአብሔር የተመሰገነ። እናት ለምትፈልጉ፣ እናት ለምትናፍቁ፣ እናት ለምትወዱ ሁሉ እናት አግኝታችኋል። ደስ ይበላችሁ፣ አመስግኑት። እናት አግኝታችኋል። አዎ፣ የማይገኝ ነገር ተገኘ፣ የማይሰጥ ነገር ተሰጠ። በዋጋ በደሞዝ በሩጫ በወርቅ በብር በእንቁ የማትገኝ እናት እንዲሁ ተገኘች። ደስ ይበላችሁ። ክብር ለመድኃኔዓለም። እንዲሁ እንካችሁ ተብላ ተሰጠች። አዎ፣ የአዳም ተስፋ ከልጅ ልጅ ተወልጄ ዓለምን ድኬ በዓለም ዞሬ 33 ዓመት ዞሬ አድንሃለሁ የተባለው ከልጅ ልጅ የተባለች ድንግል ማርያም ናት። ለአብርሃም ቃል ገብቶለት ስለነበረ የምድር ነገዶች ሁሉ በአንተ ይባረካሉ ተብሎ ስለነበረ ከድንግል ማርያም የተወለደው ልጅ ዓለምን ባረከው። ደስ ይበላችሁ። ክብር ለመድኃኔዓለም ይሁን። እግዚአብሔር የተመሰገነ። ስለዚህ የመጀመሪያው ስጦታችን የድህነት ምልክታችን ትንቢተ ኢሳይያስ ምዕራፍ 7 ቁጥር 14 ጌታ ራሱ ምልክት ይሰጣችኋል። የድህነት ምልክት ናት፣ ወደብ ናት። አዎ፣ ባህሩን የምንቀስብባት የምንሻገርባት መርከባችን የኖህ መርከብ፣ ያዕቆብ መሰላል። አዎ፣ እናታችን ቅድስት ድንግል ማርያም እግዚአብሔር ሰጠን። ደስ ይበላችሁ። ክብር ለመድኃኔዓለም። መልካም ስጦታ ፍጹምም በረከት። አያችሁ፣ ይችን እናት ድንግል ማርያምን የተሰጠው ቅዱስ ዮሐንስ ወልደ ነጎድጓድ እናቱን ይዞ ወደ ቤቱ ሄደ። ሞትን ሳይቀምስ ቀረ። ደስ ይበላችሁ። ክብር ለመድኃኔዓለም። ሞትን አልቀመሰም። 70 ዘመን ኖሮ ወደ ሰማይ አረገ። ሞት አልቀመሰም። ዮሐንስ ድንግል ማርያምን የያዘ አይሞትም። ገሃነም አይበላውም፣ እሳት አይበላውም። ስንቅ አለው፣ እናት አለው፣ እንባ አባሽ አለው። ስለዚህ ማርያም የሚለው የእግዚአብሔር ስጦታ ማለት ነው። ይቺ እናት የተሰጠች ከላይ ነው፣ የተመረጠች ከላይ ነው፣ በልብ አምላክ የታሰበች ከላይ ነው፣ ከዚህ ምድር አይደለም። እናቶቼ አንዱ ስጦታ ይሄ ነው። ሁለተኛው ስጦታ በዮሐንስ ወንጌል ምዕራፍ 3 ቁጥር 16 አንድ ልጁን እስኪሰጥ ድረስ እግዚአብሔር ዓለሙን እንዲሁ ወደደው ይላል። ክብር ለመድኃኔዓለም ይሁን። እባካችሁ አመስግኑ። ጌታ ኢየሱስ ክርስቶስ ስጦታ ነው፣ ከሰማይ የወረደ ስጦታ። በጌታችን በመድኃኒታችን በኢየሱስ ክርስቶስ አዲስ ፍጥረት መሆን
ይጠቅማል ይላል። ኢየሱስ ክርስቶስን ልበሱት ይላል። ለበስነው እኮ በላነው እኮ ጠጣነው እኮ። ማርያም ሆይ እንወድሻለን ከፍ ከፍ እናደርግሻለን። የሚበላውን የሚጠጣውን ጌታ ኢየሱስ ክርስቶስን አስገኝተሽልናል እናለ። ክብር ለመድኃኒዓለም ይሁን። አስገኝነሽና ስለዚህ ኢየሱስ ክርስቶስ ከሰማይ የወረደ የሕይወት እንጀራ ነው። ደስ ይበላችሁ። ክብር ለመድኃኒዓለም ይሁን። በዮሐንስ ወንጌል ምዕራፍ 6 ቁጥር 35 የሕይወት እንጀራ እኔ ነኝ ለዓለም መድኃኒት ለሆን ከሰማይ ወርጃለሁ ለእናንተ ተሰጥቻለሁ አባቴ ለእናንተ ሰጠኝ ይላል። ደዌያችንን ሊሸከም ቁስላችንን ሊፈውስ ደዌያችንን ሊያርቅ የኛ ጌታ የድንግል ማርያም ልጅ ተወለደ። ደስ ይበላችሁ። ክብር ለመድኃኒዓለም ይሁን። እግዚአብሔር የተመሰገነ ይሁን። አዎ ይህ በጎ ስጦታ 5500 ዘመን ሲማቅቅ የነበረ ሲያለቅስ የነበረ በድሁ ሲሄድ የነበረ ቀና ባለት አቅቶት ጎብጦ የነበረ አዎ በኃጢአት ጀርባው ጎብጦ የነበረ ቀና ማለት አቅቶት የነበረው አዎ አዳም አባታችን ቀና ብሎ እንዲሄድ በትንቢተ ኢሳይያስ ምዕራፍ 53 ቁጥር 4 ስለኛ ቆሰለ ስለኛ ታመመ ደዌያችንንም ተሸከመ በሱ ቁስልኛ ተፈወስን ይላል። ክብር ለመድኃኒዓለም ይሁን። እግዚአብሔር ይመስገን። በጎ ስጦታ ይሄ ነው ወገኔ። በጎ ስጦታ ከሰማይ የወረደው የሕይወት እንጀራ መብላት ነው፣ መጠጣት ነው፣ መልበስ ነው፣ በሕይወት መኖር ነው። ይሄ ነው ስጦታው። በጎ ስጦታ ፍጹምም በረከት፣ የድህነት በረከት። አቤት መታደል! እንደኛ የታደለ ማን አለ ወገን? ያው በላነው እኮ ጠጣነው እኮ በአርባ ቀንና በሰማንያ ቀን እኛ ሳናውቀው አውቆ ተቀበለን። እባካችሁ አመስግኑልኝ። በአርባ ቀንና በሰማንያ ቀን የተቀበለን የወደደን ያቀፈን እሱ ነው። አዎ ሁለተኛው ፍጹም ስጦታችን ፍጹም በረከታችን በጎ ስጦታችን ኢየሱስ ክርስቶስ ነው። ከእግዚአብሔር አብ የተቀበልነው ስጦታ ነው። አዎ እነዛ አይሁዶች አናምንም አሉ። እነዛ አይሁዶች አንቀበልም አሉ። አንተ አሳይ መሲህን አንቀበልም አሉት። የኛ ጌታ የድንግል ማርያም ልጅ ኢየሱስ ክርስቶስ እንዲህ አላቸው፣ ሕይወትም መንገድም እኔ ነኝ አላቸው። ሶስተኛው በጎ ስጦታ ኦሪት ዘጸአት ምዕራፍ 23 ቁጥር 20 በመንገድ ሁሉ ይጠብቁ ዘንድ ቅዱሳን መላእክትን ወደ አንተ ልካለሁ አለ። ክብር ለመድኃኒዓለም። መላእክትን የሰጠን እግዚአብሔር ክብር ምስጋና ይደረሰው። አመስግኑት። አዎ እግዚአብሔርን በሚፈሩ ሰዎች ዙሪያ የእግዚአብሔር መላእክት ይሰፍራሉ ያድኗቸውማል ይላል። ደስ ይበላችሁ። ክብር ለመድኃኒዓለም። መላእክት ይሰፍራሉ፣ በሌሊት ይጠብቋቸዋል፣ በቀን ይጠብቋቸዋል፣ በጠዋት በማታ ይጠብቋቸዋል። ማነው የሚያስጠብቃችሁ? እግዚአብሔር። መላእክት የእግዚአብሔር ስጦታ ናቸው። ደስ ይበላችሁ። ክብር ለመድኃኒዓለም ይሁን። እንቅፋት እንዳይመታችሁ፣ እሾክ እንዳይወጋችሁ፣ የሚያስደነግጥ ነገር እንዳይገጥማችሁ መላእክት እንዲጠብቋችሁ ተሰጥተዋችኋል። ደስ ይበላችሁ። ክብር ለመድኃኒዓለም። ተሰጥተውናል ለእኛ ወደምትፈልገው አገር እስክትደርስ ድረስ በሰላም ወጥተህ በሰላም እንድትገባ እኔ መላእክትን ወደ አንተ እልክልሃለሁ፣ በመላእክት አስጠብቅሃለሁ። በጎ ስጦታ መላእክት ናቸው። ደስ ይበላችሁ። ክብር ለመድኃኒዓለም። አራተኛው ስጦታ የማቴዎስ ወንጌል ምዕራፍ 13 ቁጥር 43 ጻድቃን በአባታቸው መንግሥት እንደ ፀሐይ ይበራሉ። ለራሳቸው መከራ ነው፣ ለራሳቸው ረሃብ ነው፣
ለራሳቸው ጥም ነው። አዎ በእሳት ተቃጠሉ፣ በገደል ተጣሉ። ቅዱሳን ለራሳቸው መከራ ተቀበሉ፣ ለኔና ለእናንተ ግን ምን ሆኑ? ብርሃን ሆኑ። ክብር ለመድኃኒዓለም ይሁን። ሲያመስግኑት እግዚአብሔር ይላችሁ። ቅዱሳን ቤት ስጠኝ፣ መኪና ስጠኝ፣ ሚስት ስጠኝ፣ ልጅ ስጠኝ፣ ሀብት ስጠኝ፣ ይህን አድርግልኝ ብለው እግዚአብሔርን ለምነው አያውቁ። ቅዱሳን ማርልኝ፣ እኔን አንቺን ማርልኝ ብለው ነው የሚለምኑት። ጻድቃን እንደ ፀሐይ ይበራሉ ማለት ለሀጣን ይለምናሉ፣ ያማልዳሉ፣ ያስታርቃሉ ማለት ነው። ማርልኝ ይላሉ። አቡነ ተክለ ሃይማኖት ይለምናሉ ለልጆቻቸው። አቡነ ዜና ማርቆስ ይለምናሉ ለልጆቻቸው። አቡነ ገብረ መንፈስ ቅዱስ ይለምናሉ። ልብ በሉ፣ ጻድቃን ብዙ ነፍሶችን፣ ጻድቃን ብዙ ኃጥአንን፣ ጻድቃን በኃጢአት የሞቱትን ያስነሳሉ። ደስ ይበላችሁ። ክብር ለመድኃኒዓለም ይሁን። አራተኛዎቹ የጻድቃን ስጦታ ለሕዝብ ነው። ይሄ ብርሃን የፀሐይ ብርሃን የጨረቃ ብርሃን ለሕዝብ እንደተሰጠ ጻድቃን ይበራሉ ማለት ብርሃን ሆነው ራሳቸውን አቃጥለው ራሳቸውን ገለው ራሳቸውን አዋርደው ራሳቸውን ዝቅ አድርገው እናንተን ከፍ የሚያደርጉ ለኃጢአተኞች የሚጸልዩ ጻድቃን ናቸው። ደስ ይበላችሁ። ክብር ለመድኃኒዓለም ይሁን። አምስተኛው ሰማዕታት ናቸው። የሐዋርያት ሥራ ምዕራፍ 7 ቁጥር 59 ቅዱስ እስጢፋኖስን ነው ምሳሌ ያደረኩት። ይህ ሰማዕት የድንጋይ ናዳ ወርዶበት ነበር። በመንፈስ ቅዱስ ተሞላ፣ ሰባቱ ሰማያት ተከፈተለት። ደስ ይበላችሁ። ክብር ለመድኃኒዓለም ይሁን። አዎ ጌታ በክብሩ በዙፋኑ አየው። እንዲህም አለ፣ ጌታ ሆይ አለ፣ ጌታ ሆይ ነፍሴን ተቀበላል። ነገር ግን አለ፣ በዚህ ዙሪያ ተሰብስበው በድንጋይ የሚወግሩኝን የሚገሉኝን ደሜን ያፈሰሱትን ኃጢአት አድርገህ አትቁጠርባቸው አለ። ክብር ለመድኃኒዓለም ይሁን። የሚገርም ለሰደባችሁ ሰው ጸለያችሁ ታውቃላችሁ? ለጠላችሁ ለተጣላችሁ ሰው ጸለያችሁ ታውቃላችሁ? ለሚገላችሁ ቤታችሁን ላፈረሰ በጥፊ ለመታችሁ ጸለያችሁ ታውቃላችሁ? ቅዱስ እስጢፋኖስ አያችሁ፣ ቅዱሳን ሰማዕታት ስጦታ መሆናቸው ይሄ ነው። እነዛ ሰዎች በድንጋይ የወገሩት የገደሉት ሰዎች እነዛን ሰዎች ማርልኝ ብሎ ጸለየ። በጉልበቱ ተንበርክኮ ደሙ እየፈሰሰ ማራቸው፣ እራራላቸው አለ። ክብር ለሱ ስጡ ባካችሁ። አመስግኑ እግዚአብሔር። ቅዱሳን ሰማዕታት የእግዚአብሔር ስጦታ ናቸው። ሰማዕት ማለት እውነተኛ ምስክር ማለት ነው። ስለዚህ ቅዱስ ጊዮርጊስ እውነተኛ ምስክር ነው። ቅዱስ መርቆሪዎስ እውነተኛ ምስክር ነው። የክርስቶስ አገልጋይ ማለት እነዚህ ስጦታዎች ናቸው። ማነው ያስነሳቸው? ማነው አክሊል የሰጣቸው? እስከ ሞት ድረስ የታመንክሁ የሕይወት አክሊል እሰጥሃለሁ። የምን አክሊል እሰጥሃለሁ? የሕይወት አክሊል እሰጥሃለሁ። እስከ ሞት ድረስ የታመንኩ ሰባት አክሊላትን ተቀበለ። ክብር ለመድኃኒዓለም ይሁን። እባካቸው አመስግኑ። ቅዱስ ጊዮርጊስ ሰባት አክሊላት፣ ቅዱስ መርቆሪዎስ ሰባት አክሊላት፣ ቅዱስ እስጢፋኖስ ሰባት አክሊላት ከሰማይ ወረደላቸው። ክብር ለመድኃኒዓለም ይሁን። እባካቸው አመስግኑልኝ እግዚአብሔርን። እነኚህ ጻድቃን ሰማዕታት ስጦታ ናቸው ለእኔና ለእናንተ ለኃጢአተኞቹ። ይችን ዓለም ለወደድናት በዚች ዓለም ከስረን ለቀረን መድኃኒት ናቸው። እሺ ተጠቀሙባቸው። ስድስተኛውና የመጨረሻው ስጦታ ዮሐንስ ወንጌል ምዕራፍ 1 ቁጥር 16 የጸጋ ስጦታ። አዎ በጎ ስጦታ ፍጹምም በረከት ከላይ ናቸው። ጸጋ በጸጋ ላይ ተሰጥቷችኋል። አዎ ኦሪትም ጸጋ ነበረች። አያችሁ እነ ሙሴ የከበሩባት። አዎ ሙሴ ሙሴ ፊትህን ሸፉንልን፣ ፊትህን ማየት አልቻልንም እስኪሉ ድረስ ቆዳው እንደ ፀሐይ አበራ ይላል። እባካችሁ አመስግኑ። ኦሪት ዘጸአት ምዕራፍ 34 ቁጥር 27 በደንብ አንብቡት። ፊቱ እንደ ፀሐይ በራ፣ ጸጋ በጸጋ ላይ። ሊቀ ነቢያት ሙሴ ተባለ፣ የነቢያት አለቃ
እነ ሙሴም ከብረውበታል አለ። ያም ጸጋ ነበር አለ ዮሐንስ ይጽፍልን። ከዛ የተሻለው ጸጋ ደግሞ አዲስ ኪዳን ሕገ ወንጌል አመጣሁላችሁ፣ ይህም ጸጋ ነው አለ። ክብር ለመድኃኒዓለም ይሁን። እባካችሁ እግዚአብሔርን አመስግኑ። አዎ ይሄ ጸጋ ለብዙዎች ተሰጥቷል። አይቆጠርም፣ አይሰፈርም። በሉቃስ ወንጌል ምዕራፍ 1 ቁጥር 28 ስትመለከቱ ጸጋ የሞላብሽ ማርያም ሆይ ደስ ይበልሽ አለ ገብርኤል። ክብር መድኃኒዓለም ይሁን። ወይን ጠጅ እየተሞላህ በመንገድ ላይ አትውደቅ ወገን። ጫቱን እየቃምክ ሲጃራውን እያጨስክ የዓለምን ኮተት እየሰበሰብክ ለጠንቋይና ለደብተራ ላስማተኛ እየሰገድክ ወገኔ ከመንገዱ አትውጣ። ጸጋ ሰጥቶሃል እግዚአብሔር። የምታስተውልበት የምትሰማበት እንጀራ የምትበላበት የራስህ ጸጋ ተሰጥቶሃል። ክብር ለመድኃኒዓለም ይሁን። እባካችሁ አመስ ጸጋ የሌለው ሰው የለም። በጎ ስጦታዎች ሁሉ ከላይ ናቸው። ላስተማረን፣ ለመከረን፣ ለገሰጸን ለልዑል አምላካችን ክብር ምስጋና ይድረሰው። ለመምህር ገብረ መስቀል ኃይለ መስቀል ቃለ ሕይወት ያሰማልን። በደንብ አድርጋችሁ እግዚአብሔርን አመስግኑ። በማርያም አባታችን ጸሎቱን ያሳርጉልናል ማለት ነው። በዓሉን የሰላም የፍቅር የበረከት አንድነት ያርግልን። አቡነ ዘበሰማያት አባታችን ሆይ አይናችን ነሽ ማርያም፣ አንቺን አይን ኩብ የተዋህዶ ልጆች እንወድሻለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይቦቺ ቦሌ አየር ማረፊያ መድኃኔዓለም ቤተ ክርስቲያን ማመሰራረት በሀገረ ስብከታችን ሊቀ ጳጳስ በብፁዕ አቡነ ሄኖክ እና እንዲሁ ደግሞ በከንቲባችን ከንቲባ በተደረገ የጋራ ስምምነት የምዕመናኑን ችግር በመመልከት የመካነ መቃብር ችግር የአምልኮ መፈጸሚያ ቦታ በአካባቢ አለመኖሩን ብዙ ምዕመናንም በዛ አካባቢ ላይ መኖራቸውን መሰረቱ ማድረግ የብዙ ምዕመናንም ጥያቄ ስለነበረ ከ2008 ዓ ም ጀምሮ የነበረውን እንቅስቃሴ ከዛሬ 3 ዓመት ጀምረን እኛም ደግሞ ያን የመጀመሪያውን ታሳቢ አድርገን ከዛ በኋላ ደግሞ በአዲስ መልክ ይህንን በዚህ ቦታ ላይ የመድኃኔዓለም ቤተክርስቲያን እንዲመሰረት ከፍተኛ ውጣና ውረድ አድርገናል ማለት ነው። በአካባቢ ያሉ ከምዕመናንና ከካህናት የተውጣጡ ኮሚቴዎች በማዋቀር በቦሌና ለሚኩራ ክፍላተ ከተማ ቤተ ክህነት ድጋፍ ሰጭነት በሀገረ ስብከቱ መልካም ፈቃድ በእግዚአብሔር ቸርነት ጥያቄያችን ወደ ሃይማኖት ተቋማት ሄዶ በሃይማኖት ተቋማት በኩል ደግሞ ወደ መሬት አስተዳደር ከዛም አልፎ ወደ ከተማ አስተዳደሩ ክብርት ከንቲባ ቀርቦ በከተማ አስተዳደሩ የካቢኔ ውሳኔ የካቲት 29 2015 ዓ.ም 3500 ካሬ ሜትር የሆነ ቦታ ለቡቺ ቦሌ አየር ማረፊያ መድኃኔዓለም ቤተ ክርስቲያን መስሪያ ከመንግስት ተፈቅዶልናል ማለት ነው። ይህ ሲሆን ታዲያ የ3500 ካሬ ሜትር የልማት ተነፎች ስላሉ የነሱ የካሳ ክፍያ ቤተ ክርስቲያኗ እንድትከፍል ደብዳቤ ተጽፎልናል። ይሄም የካሳ መጠን የሚሆነው ወደ 4 ሚሊዮን 800 ሺህ ገደማ አካባቢ ላይ ነው የሚሆነው። በግልጸኝነት በተለይ በደብዳቤው ላይ ተቀምጦ ብዙ ጊዜ ደብዳቤዎች ተሰራይተዋል። ይህንን መሰረት አድርገን ምናልባት የካሳ ክፍያውን አጠናቆ ከፍሎ ወደዚህ ቤተክርስቲያን ለማምጣት በተደጋጋሚ ያደረገው ጥረት በወቅቱ አልተሳካም። ስለሆነም በአካባቢ በወረዳችን ስራ አስፈጻሚ በእውነት ከዛም በሚመለከታቸው ልዩ ልዩ የስራ ኃላፊዎች ጋር በመልካም አሰራር በተደረገ የመግባባት ስራ ምክንያቱም ተቋም ናት፣ ቤተክርስቲያን ናት፣ የህዝብ ነውና ቤተክርስቲያኗ ትከፍላለች፣ የግለሰብ ጉዳይ አይደለም፣ የእኛም ሁላችን ይመለከታል በማለት አርሶ አደሮቻችንም ወይም ደግሞ የልማት ተነሺዎችም ፈቃደኞች በመሆናቸው የካሳ ክፍያው በሂደት የሚከፈሉ ነው ስምምነቱ ማድረግ ጥር 27 2016 ዓ.ም የመድኃኔዓለምና የአቡነ ዘርዐ ቡሩክ ጽላት መቶ ቅዳሴ ቤቱ በሀገረ ስብከታችን ሊቀ ጳጳስ የተዋህዶ ሚዲያ ማዕከል የበላይ ጠባቂና የቅዱስ ሲኖዶስ አባል በሆኑት በብፁዕ አቡነ ሄኖክ በእርሳቸው መልካም ፈቃድ በአቡነ ቀሲሱ ባራኪ ቡራኬ ሰጭነት ቅዳሴ ቤቱ ጥር 27 2016 ዓ.ም ተከብሯል ማለት ነው። ከጥር 27 ጀምሮ እንግዲህ የምትመለከቱን ብዙ በቻልነው መጠን
የልማት ስራዎች የካሳ ክፍያዎችን ለመክፈል የምንችለውን ሁሉ ስናደርግ ቆይተናል። በአካባቢ ያሉ ምእመናን የመካነ መቃብር ጥያቄም ጭምር ስለነበረ በዚህ ቦታ ላይ ተፈቀደልን። መካነ መቃብርንም ቀጣይ ማስፈጸም ስለሚቻል የካሳ ክፍያውን ማጠናቀቅ እንድንችል በአካባቢ ያሉ ምእመናን ከ2000 እስከ 10000 ብር ቢከፍሉ የሚል የጋራ ስምምነት ከመጡ ሰዎች ጋር ተደረገ። ሶስተኛውና አማራጭ አለው በባዛር በማዘጋጀት ነበር። በቦታው የገቢ ማሰባሰቢያ መራግብር ማድረግ ነው። በዚህ የገቢ ማሰባሰቢያ መራግብር ይገኙልናል ወደን ያሰምናቸው ምንድን ነበረ? በወሌና ለሚኩራ ክፍላተ ከተማ አብያተ ክርስቲያናት ያሉ አድባራት፣ ገዳማት፣ አስተዳዳሪዎች፣ ሰንበት ትምህርት ቤት፣ ማህበራት ለነዚህ ሁሉ በክፍለ ከተማው ቤተ ክህነት ድጋፍ ሰጭነት ደብዳቤ አድርሰናል። ሌላው እንደሚታወቀው የመቃኞ ቤተ ክርስቲያን ነው። ምናልባት እንደምታውቁት አካባቢው ጎርፋማ አካባቢ ላይ ነው። እኛ ብንችል ከዚህ በጣም ሰፋ ባለመልኩ ከፍ ብሎ ቆርቆሮ በቆርቆሮ ቢሆንም ውሃ ልኩም ከፍ ያለ ክረምቱን ይሄ ምናልባት ያው ባለፈው የበልግ ዝናብም የተወሰነ አስቸግሮ ነበር የነበረው። ጎርፉ ከላይ በጣም ከፍተኛ ጎርፍ ይመጣል። በዚህ መልኩ ለማሳለፍ ሳይሆን የተሻለ ቤተክርስቲያን ማለትም ከዚህ ሰፋ ያለ እንደገና ድምቱ ቁመቱም ከፍ ያለ ከክረምት ወዲህ ቆርቆሮ እንኳን ቆርቆሮ በቆርቆሮ እንኳን ቢሆን ስራለን ብለን ይሄ እቅድ አለ። እንግዲህ አምላካችን እግዚአብሔር ይፈቅድ። እነዚህ ነገሮች ተግዳሮቶች አሉብን። በሀገር ውስጥም በሀገር ውጭም ያላቸው እስካሁን ያለው መልእክት እንደተጠበቀ ሆኖ የአካውንት ቁጥራችን 1962 11 10 84 45 67 12 አባይ ባንክ 1962 11 10 84 45 67 12 ከአባይ ባንክ ወደ አባይ ባንክ ወይንም አጭር ቁጥር 10 84 45 67 ደግሞ አለው 10 84 45 67 በዚህ አባይ ባንክ ብላችሁ በዚህ አካውንት ቁጥር ቡቼ ቦሌ አየር ማረፊያ መድኃኔዓለምና አቡነ ዘራ ውሩክ ቤተክርስቲያን በቤተክርስቲያኑ ስም የተከፈተ አካውንት ነው። በዚህ ድጋፋችሁን ብታደርጉልን የሚደርሰን መሆኑን እናሳውቃለን ማለት ነው። 09 51 74 37 40 ሌላ ተጨማሪ ቁጥር 09 27 72 78 73 ለበለጠ መረጃ ብትጠይቁ አስፈላጊውን ሐሳብ ወይም ማብራሪያ ማግኘት ትችላላችሁ ማለት ነው።